እንደ አውሮፓውያን አቆጣጠር በ1930ዎቹና በ1940ዎቹ ውስጥ ልብስ የለበሱ ቪጊላንቶች በአሜሪካ ውስጥ ወንጀልን ይዋጋሉ እናም ከፍተኛ ተወዳጅነትን አግኝተዋል። ህግ ያልቻለውን ለመጨረስ ሚኒተሜን የተባለ ቡድን አቋቁመዋል እና የመጀመሪያ አሰላለፍ ወንጀለኞችን ለመያዝና ሁለተኛውን የዓለም ጦርነት በማሸነፍ ጀግንነት ሰርተዋል። ይሁን እንጂ ጊዜ ያለፈ ሲሄድ ጀግኖቹ ሞራላቸውን ወይም አእምሯቸውን ማጣት ይጀምራሉ። ብዙ ጊዜ በኃይል መግደል ይጀምራሉ። ነገሮችንም በራሳቸው ለማቆም ስለሚሞክሩ ህጉን መጣስ ይጀምራሉ። አክቲቪስቶችንም ይገላሉ። አልፎ ተርፎም ወደ ጥገኝነት ይላካሉ። ታሪካቸውም በጀግኖች ላይ በጣም ተጽዕኖ አለው። ዶክተር ማንሃታን ከፕሬዚዳንት ኬኔዲ ጋር ወዳጅነት መሰረቱ እና በጨረቃ ላይ ግን የመጀመሪያው ፍጡር ሆነ። በኋላ ግን ኬኔዲን የገደለው ኮሚዲያን እንደሆነ ታወቀ። ሁሉም ሚኒተመን ውስጥ ያሉ ጀግኖች ችግር ውስጥ ሲገቡ ዋችማን የተባለ ሁለተኛ ትውልድ ቡድን ተቆጣጠረ። ከኮሚዲያን እና ማንሃታን በተጨማሪ ላውሪ የእናቷን የሃርፍ ፒንክተር፣ አድሪያን እንደ ኦዚ ማንዲያስ፣ ዳንኤል እንደ አዲሱ ናይት ኦል እና ሮሻካርድ መጎናጸፊያውን ይረከባሉ። እንዳለመታደል ሆኖ የመጀመሪያው ትውልድ ያስከተለው ጉዳት በጣም ትልቅ ነው። እናም ኒክሰን ሶስተኛ ምርጫውን በጀመረበት ጊዜ የጸረ ንቃት ድርጊት ጸድቋል። እናም ህዝቡ ጀግኖቹን ይጠላቸዋል። አሁን 1985 ነው እና ኮሜዲያን ብቻውን በአፓርታማ ውስጥ ከሶቪየት ህብረት ጋር ሊኖር ስለሚችል የኒውክሌር ጦርነት የቲቪ ትዕይንት እየተመለከተ ነው። በድንገት አንድ ረጅም ቀጭን ሰው ወደ ክፍሉ ገባ። ነገር ግን ኮሜዲያኑ አልተገረመም። እናም ሽጉጡን ከመያዙ በፊት ወደ ወንጀለኛው እቃ ወረወረ። ሆኖም ሰውየው በፍጥነት ትጥቁን ያስፈታውና ሁለቱ መዋጋት ጀመሩ። ሲደባደቡም የቤት እቃዎችንና ግድግዳ ይሰባብራሉ። ኮሜዲያኑ የወጥ ቤቱን ቢላዋ ለመጠቀም ቢሞክርም ሰውየው በፍጥነት የበላይነትን ወስዶ ከፍ ካለው ፎቅ መስኮት ውስጥ ወረወረው። መሬት ላይ ሲወድቅም ይሞታል። እናም የፈገግታ ፊት ምስል ብዙም ሳይቆይ በሰውነቱ አጠገብ ባለው አስፋልት ላይ አረፈ። ከተወሰነ ጊዜ በኋላ ፖሊሶች ማስረጃውን ሰብስበው ከሄዱ በኋላ ሮሻርክ ወደ አፓርታማው ገባ። እየዘዋወረ ሲፈልግም ኮሜዲያኑ ልብሱንና ትጥቁን የደበቀበት ቁም ሳጥን ውስጥ ሚስጥራዊ ክፍል አገኘ። እንዲሁም በላዩ ላይ የደም እድፍ ያለበት ቁልፍ ያገኛል እና እያንዳንዱ የምርመራው ዝርዝር በመጽሔት ውስጥ ተጽፎ ያገኛል። ይህ በእንዲህ እንዳለ ዳንኤል በዋናው ናይት ኦል ሆሊስ ቤት ነበር። ሁለቱም መደበኛ ስብሰባዎች ነበሯቸው። እናም ስለ ድሮ ጊዜዎች አወራሉ። ዛሬ ስለ ኮሜዲያን ሞትና ስለ ሮሻርክ የንጥቃት እንቅስቃሴዎች ተወያይተዋል። የኒክሰን ፖሊሲዎች ጭንብል የተሸፈኑ ነዋሪዎች እንዲዘዋወሩ አይፈቅዱም። ነገር ግን እስካሁን ድረስ ሮሻርክን አላገኙትም። ዳንኤል ቤቱ ሲደርስ በሩ እንደተሰበረ አወቀ። እናም በጥንቃቄ ወደ ውስጥ ገባ። ሮሻርክንም እቃ ቤት ውስጥ አገኘው። ሮሻርክ ለዳንኤል የፈገግታ ፊት ያለበት ቁልፍ ያሳየዋል። ዳንኤልም ለማስቀመጥ ወደ ሚስጥራዊ የናይት ኦል ቤተ ሙከራ ይወስደዋል። ሮሻርክ አንድ ሰው ጀግኖችን እየገደለ እንደሆነ ይገምታል። ነገር ግን ዳንኤል ዎችማኖቹ እንደጨረሱና ማንም እውነተኛ ማንነቱን ስለማያውቅ ሮሻርክ ይህንን ነገር ችላ እንዲለው ይነግረዋል። በማግስቱ ዳንኤል በቃለ መጠይቁ መሀል ያለውን አድሪያንን አገኘው። አድሪያን ታዳሽ ኃይል ምንጮችን ስለማዳበርና በቂ አይደለም የሚውል ስጋትን ማስወገድ ከቻለ ጦርነት ጊዜው እንደሚያልፍበት ይናገራል። በተጨማሪም ማንህተን የሚመጣው የኒኮለር ጥቃት አብዛኛውን ማስቆም እንደሚቻል፣ ነገር ግን ሁሉንም ማቆም እንደማይቻል ይናገራል። ቃለ መጠይቁ ካለቀ በኋላ ዳንኤል ለአድሪያን አንድ ሰው ከሟችማኖች ጀርባ እንዳለ ይነግረዋል። ነገር ግን አድሪያን አልተጨነቀም። ምሽት ላይ ሮቻርክ በአጥር ቀዳዳ ስር ይገባና ጣራ ላይ የዘለለ የአሜሪካን ጦር የሪክ ፍሬል ወታደራዊ ምርምር ማዕከል ሰብሮ በመግባት ጥንድ ሆኖ የሚኖሩትን ማንሃታንና ላውሪ ለማነጋገር ይሞክራል። ማንሃታን በሙከራ መሀል ነበር። እናም ከቀድሞ ጓደኛው ጋር ለመነጋገር የራሱን መጠን ያስተካክላል። ብዙውን ጊዜ የወደፊቱ ማየት ይችላል። ነገር ግን በኒውክሌር እርቂት ምክንያት ሊሆን በሚችል ጊዜያዊ ጣልቃ ገብነት ምክንያት አሁን ማየት እንደማይችል ይናገራል። በሮሻርክ የግድያ ማስጠንቀቂያ በጣም ስለሚናደድም ማንሃታን ኃይሉን ተጠቅሞ ሮሻርክን ከግቢ ውጭ ላከው። ከዚያ በኋላ ማንሃታን ጦርነቱን ለማስቀረት ከአድሪያን ጋር የሀይ ቀውሱን ለመፍታት ሲሰራ እንደነበር ለሎሪ ይነግራታል። ከዚያም ጭንቅላቷን አነበበው እና ወላጆቿ ሲጣሉ ይመለከታል። ከዚያም ከሱ ጋር እራት መብላት እንደምትፈልግ እንደሚያውቅ ይነግራታል። ነገር ግን እሱ ባለመቻሉ ከዳንኤል ጋር እራት እንድትበላ ይነግራታል። ላውሪ ወደ ሬስቶራንቱ ስትደርስ ዳንኤል ልቡ ይደነግጣል። እነሱም ስለ ድሮዎቹ ቀናት ያወራሉ። እናም ላውሪ ማንህተን በጣም እየራቀ እንደሆነ ትናገራለች። በማግስቱ ላውሪ ወደ እናቷ ቤት ትወሰዳለች። እናም ወዲያውኑ ወደ መጸዳጃ ቤቱ ተወረወረች። ሳሊ ከሰዓት በኋላ ማርጋሪታ እየጠጣችና የድሮውን ሚኒትማን ቀኖቿን እያስታወሰች ነበር። ለላውሪም በጋዜጣ ላይ ያለ የድሮ የጎልማሳ ቀልድ ታሳያታለች። ይሁን እንጂ ላውሪ በእናቷ ባህሪ ትገረማለች። ይህም ሳሊን ወደ ትዝታ ይወስዳታል። በሚኒትማን ወርቃማ ዘመን ቡድኑ ለፎቶ አንድ ላይ ተሰብስቦ ነበር። ከዚያ በኋላ ሳሊ አለባበሷን ለመለወጥ ወደ ቢሊያርድ ክፍል ሄደች። እናም ኮሜዲያኑ ተከተላት። እሱም ከእሷ ጋር ለመተኛት ሞከረ። ነገር ግን የሳሊን እንቢታ ችላ ሲል በቡጢ ትመታዋለች። ኮሜዲያኑም ወዲያውኑ ይደበድባታል። ከዚያም ገፍቶ ጠረጴዛ ላይ ከደፋት በኋላ ሊጠቀምባት ተዘጋጀ። ደግነቱ ሌላ ጀግና አገኛቸውና ኮሜዲያኑን ለማስቆም በፍጥነት ደበደበው። ይህ በእንዲህ እንዳለ በአንድ መቃብር ላይ ኮሜዲያን በወታደራዊ ክብር የቀብር ስነ ስርዓት ተደረገለት። ማንሃታን በቪየትናም ጦርነት ወቅት እሱና ኮሜዲያን ከቪየትናም ኮንግና ከሰሜን ቪየትናም ጦር ጋር እንደተዋጉ ያስታውሳል። ኃይሉን ተጠቅሞ ራሱን ግዙፍ አድርጎ ሁሉንም ሰው እንዲፈነዳ ሲያደርግ ኮሜዲያኑ ጠላቶቹን ለማ
ለማቃጠል የሳት ነበልባል ሲጠቀም እንደነበርም ያስታውሳል። ጦርነቱ ካለቀ በኋላ አንዲት ቪትናሚት ሴት ከኮሜዲያኑ ልጅ እንዳረገዘች ነገረችው። የሰከረው ኮሜዲያንም ሐላፊነቱን አልወስድም ብሎ ሲሰርባት ፊቱን በተሰበረው ጠርሙስ ቆረጠችው። ይህም ቋሚ ጠባሳ ፈጠረበት። በጣም የተናደደው ኮሜዲያን ሴትዮዋን በቦታው ተኩሶ በመግደል አጸፋውን መለሰ። ማንሃታን ድንጋጤውን ሲገልጽ ኮሜዲያኑ ማንሃታን ድርጊቱን አለመፈጸሙንና ለሰብአዊነት ምን እንደንታ እንደሌለው ይነግረዋል። አድሪያን እንዲሁም የሬሳ ሳጥኑ ሲገባ ሲመለከት የኦችማንን ቡድን ስብሰባን ያስታውሳል። ኮሜዲያኑ አሳሳችና አፍራሽ አመለካከት አራማጅ ነበር። አድሪያን ግን ሰዎችን ለመርዳት ይፈልግ ነበር። ኮሜዲያኑ የኒውክሌር ጦርነት ዛቻ በኦችማኖቹ የሚደረገውን ማንኛውም ጥረት ያደናቅፋል በማለትም የአድሪያንን ትርኢት ያቃጥልበታል። ዳንኤል እንዲሁ ከኮሜዲያኑ ጋር የጸረ ንቃት ረብሻን ለማብረድ የሚሞክሩበትን ጊዜ ያስታውሰዋል። ዳንኤል ዲፕሎማሲውን ለመጠቀም ሞክሮ ነበር። ነገር ግን ኮሜዲያኑ በህዝቡ መካከል ዘሎ ከሰልፈኞቹ ጋር በመታገል ሁሉም እስኪጠፉ ድረስ በቡጢ በጥይትና በአስለቃሽ ጭስ ያጠቃቸዋል። ህግ አልበኝነት ሀገሪቱን ያዋረደበት ምክንያት ያስጨነቀው ዳንኤልም የአሜሪካ ህልም ምን እንደሆነ ሲጠይቀው ኮሜዲያኑ እያሰቡበት እንደሆነ መለሰለት። ከዚያም ዳንኤል ፈገግታ ፊት ቁልፉን ወደ መቃብሩ ጣለው። የቀድሞ ጠላት የነበረው ሞሎክ የሚባል ሰውም ክብር ይሰጣል። ከዚያም ከመቃብር ውጪ ምልክት የያዘውን ሰው ሳያስተውለው ይሄዳል። ቤት እንደደረሰ ፍሪጁን ከፍቶ ከኋላ የሚል ማስታወሻ አገኘ። ከዚያም ሮሻርክ በድንገት ጥቃት ሰነዘረበት። እሱም ሞሎክ ለምን ወደ ቀብር እንደሄደ እንዲናዘዝ አድርጎታል። ሞሎክ ኮሜዲያኑ ሞሎክን ቤት ሰብሮ ከመግባቱ አንድ ሳምንት በፊት ሰክሮ እንደገባ ይነግረዋል። ከዚያም እያለቀሰ ስለ ዝርዝሩ ይነግረዋል። ከተወሰነ ጊዜ በኋላ ላውሪና ማንሃታን አብሮ ተኝተው ያለ ማንሃታን ራሱን እንደደገመ ላውሪ አወቀች። መጀመሪያ ላይ ከሁለት ሰዎች ጋር በአንድ ጊዜ ይተኛለች። ነገር ግን ሶስተኛው ማንሃታን በተደጋጋሚ ጊዜ በኃይል ማሽኑ ላይ እየሰራ መሆኑን ተገነዘበች። ሙሉ ትኩረቱን ባለማግኘቷ ተናደደችና እቃ ወረወረችበት። ነገር ግን በጭንቅላት ውስጥ ያልፋል። ከዚያ ላውሪ ስትወጣ ማንሃታን ማሽኑ ለአድሪያን ወደ አንታርክቲካ በስክሪን መድረሱን አየ። ላውሪ ሌላ መሄጃ እንደሌላት ገልጻ ወደ ዳንኤል ቤት ሄደች። ዳንኤልም ሆሊስን አብራ እንድትጎበኝ ጋበዛት። ወደ ሆሊስ ሲሄዱ ዳንኤልና ላውሪ በመንገድ ላይ እንግዳ የሆነ ምልክት የያዘ አንድ እንግዳ ሰው አዩ። ወደ አንድ ጎዳና ሲገቡም በትልቅ የጎዳና ዘራፊ ቡድን ይከበባሉ። ልብሳቸው ላይኖራቸው ይችላል፣ ነገር ግን አሁንም ችሎታቸው ነበራቸውና ውጊያ መተመንና በአንድ ጎን ሆነ። ሁለቱም ወንበዴዎቹን አጥንታቸውን በመስበር በቡጢና በእራቸው ብቻ መምታት ቀጠሉ። የወረበሎቹንም ቢላ በመጠቀም ይወጓቸዋል እና አንዱ ሊተኩስባቸው ሲሞክር ላውሪ ሌላውን ሌባ እንደ ጋሻ ትጠቀምበታለች። በጥቂት ደቂቃዎች ውስጥ ትግሉ አብቅቶ ዳንኤልና ላውሪ አሸነፉ። ይህ በእንዲህ እንዳለ ማንሃታን ለመልበስ ኃይሉን ይጠቀምና ወደ ቲቪ ስቱዲዮ ይተላለፋል። ከካሜራው ፊት ለፊት ብዙ የቀድሞ ባልደረቦቹን በካንሰር እያሰቃያቸው ነው በሚል ተከሷል። የቀድሞ ፍቅረኛው ጄኒ ታየች እና ዊጓን በማውለቅ እሷም ለተጠቃሽ ታረጋግጣለች። በስቱዲዮ ውስጥ ያለ ሁሉ ሰው በዚህ ዜና ማንሃታን ተጠያቂ ከበበው። በጭንቀት ተውጦም በድንገት ታውኝ ብሎ ይጮህና ከስቱዲዮ ወጥቶ ወደ ማርስ ይዘዋወራል። እዚያም ስላሳለፉት አስፈላጊ ክስተቶች ማለትም ከአባቱ ጋር ሰዓትን ሲጋጣጥም ላውሪን እንዴት እንደወደዳትና አንድ ላይ በፍቅር ግንኙነት እንዴት እንዳሳለፉ ለአባቱ ካንሰር መሞት እና ሰው መሆን ያቆመበትን ቀን ማሰብ ጀመረ። በሙከራ ወቅት በአጋጣሚ በጀነሬተር ክፍል ውስጥ ተያይዞ ነበር። ሌሎች ሳይንቲስቶችም ሊያወጡት አልቻሉም። እናም ብዙም ሳይቆይ ማሽኑ በንብርብር የተዋሃደውን ጨረሮች ተኮሰ። በቀጣዮቹ ቀናት ሰዎችም ከአጽምና ከነርቭ ስርዓቶች የተሰሩ እንግዳ መናፍስት ያያሉ እና አንድ ቀን ከሰዓት በኋላ ማንሃታን ወደ ሰማያዊ መንፈስነት ተቀይሮ እስኪነሳ ድረስ የተመሰቃቀለ አዳራሽ መንቀጥቀጥ ጀመረ። የቴሌቪዥን ዜናዎች ስክሪኖቹን ሞልተውታል እና አርማ እንደሚያስፈልግ ሲነግረው ግንባሩ መሀል ላይ አንድ ነጥብ ያለበት ክብ ይመረጣል። አዲሱን ስልጣናቸውን ካሳየ በኋላ ፕሬዚዳንት ኒክሰን የቪየትናም ጦርነትን ለማስቆም እርዳታቸውን ጠየቁ። ነገር ግን በስተመጨረሻ ፕሬዚዳንቱ እጅግ በጣም አስከፊ ለሆኑ ስራዎች መሳሪያ ይሆናል። ዋችማንም ሲቀላቀለው ካሮሊ ጋር ፍቅር ያዘው። እናም ጄኒ ታማኝ ባለመሆኑ ከሱ ጋር ተለያየች። አሁን ማንሃታን በሰዎች ስለተሰለቸ ስልጣኑን ተጠቅሞ በማርስ ላይ ትልቅ መሳሪያ መገንባት ጀመረ። ይህ በእንዲህ እንዳለ ኒክሰንና የጦርነቱ ካቢኔ ከሶቪየት ህብረት ጋር የተከሰቱትን የቅርብ ጊዜ ክስተቶች ግምት ውስጥ ያስገባሉ። ኒክሰን በኒውክሌር ጥቃት የምስራቅ ባህር ዳርቻን ለማሸነፍ ፈቃደኛ ቢመስልም ማንሃታን ችግሮቹን ለመፍታት ሁለት ቀናት እንዳለው ተናግሯል። በማግስቱ ሁሉም የኢንዱስትሪ መሪዎች ከአድሪያን ጋር የማይስማማ ስብሰባ አደረጉ። እሱ ብሩህነቱንና ዓለምን አንድ ለማድረግ እንዴት ፍላጎት እንዳለው ያስታውሳቸውና ያባረራቸዋል። ከሰዎቹ አንዱም ይቅርታ ለመጠየቅ ሲሞክር የሊፍቱ በር ተከፈተ እና በድንገት አንድ ተላላኪ ሰው መተኮስ ጀመረ። ጸሐፊዋና የተለያዩ ነጋዴዎች እዛው ይሞታሉ። ነገር ግን አድሪያን ጥይቱን አምልጦ ተኳሹን ይጥለዋል። ከዚያም አንዳንድ ጥያቄዎችን ሊጠይቀው ቢሞክርም ሰውየው የመርዝ ኪኒን ውጦ ይሞታል። በምሳ ሰዓት ላውሪና ዳንኤል ስለ ጥቃቱ ተወያዩ።
ዳንኤል ለቀድሞቹ ዳግኖች ጥሩ እንዳልሆነ ይናገራል። እናም ላውሪ ለደህንነት ሲባል አብራው እንድትገባ ሐሳብ አቀረበ። በዚህም ተስማማች። ሬስቶራንቱን ለቀው ሲወጡ የሮሻርክ ድምጽ ሲሄዱ ያያቸው እንደሆነ ሲናገር ይሰማል። ነገር ግን ልብሱንም አልለበሰም ነበር። በኋላም ሮሻርክ አድሪያንን ለመግደል የሞከረውን ሰው መታወቂያ ካርድ ይመለከታል። ሰውየው ለፒራሚድ ትራንስኔሽናል ይሰራ ነበር እና ሮሻርክ ቀደም ሲል በሞሎክ ቤት ውስጥ በዚህ ኩባንያ የተላከ ደብዳቤ ማየቱን ያስታውሳል። ወደ ሞሎክ አፓርታማ ተመለሰ። ነገር ግን ሞሎክ በጣም በቅርቡ መሞቱንና ሲጋራ አሁንም እየጨሰ መሆኑን አስተዋለ። ወዲያውን ሮሻርክ ውስጡ እንዳለ ስላወቁ በነፍስ ግድያው በመክሰስ በድንገት ፖሊሶች ህንጻውን ከበቡት። ፖሊሶቹ ወደ ላይ ወጥተው በሩን ሊከፍቱ ሲሉ ሮቻርስ መጣና በተረጨ ጣሳ በሰራው ችቦ ማቀጣጠል ጀመረ። ጥቂት ግፊቶችን ከተለዋወጡ በኋላ በመስኮት ዘሎ በመንገዱ ላይ ያሉትን ፖሊሶች መታገል ቀጠለ። ይሁን እንጂ በጣም ብዙ ነበሩ። ስለዚህ ሮሻርክ ተያዘና ጭንብልም አድርጎ ስላልነበር ብዙም ሳይቆይ እውነተኛው ማንነቱ በዜናዎች ላይ ታየ። ይህ ምልክቱ ያለው እብድ መሆኑን ያሳያል። ሮሻርክን በሞሎክ ግድያ ታሰረ። የእስር ቤቱ የስነ ልቦና ባለሙያ በግምገማ ወቅት ከተባበረው ከእስር ቤት ይለቅ እንደሆነ ወደ ሆስፒታል እንደሚልከውና ካልሆነ ብዙ ወንጀለኞችን እሱን መቀበል እንደሚፈልጉ ይነግሩታል። ሮሻርክንም በህይወት ውስጥ አስፈላጊ የሆኑ ጊዜዎችን ያስታውሳል። ገና በለጋነቱ እናቱ ማያውቀውን ሰው ስትስም ሲያየው ስታየውና በጥፊ መታው እሱን ማስወረድ እንዳልነበረባት ትነግረዋለች። ትላልቅ ልጆች ሲሰለቁበትም ሮሻርክ በላያቸው ላይ ዘሎ ይደበድባቸው ነበር። አልፎ ተርፎም ይነክሳቸዋል። ሮሻርክ ጨካኝ አስተሳሰቦች አሉት። ነገር ግን ለሳይኮሎጂስቱ እንደ ደመናና የመሳሰሉት የሞኝ መልስ እየሰጠው ነው። ስለዚህ ሰውየው እውነቱን ይጠይቀዋል። አዲስ በነበረበት ጊዜ ሮሻርክ ስለተጠለፈች ትንሽ ልጅ አንዳንድ ፍንጮችን ተከተለ። የአሳዳጊዋን ቤት አግኝቶ ሲገባም ልጅቷ ለውሾቹ መመገቡና ልብሷን ማቃጠሉን አወቀ። ወንጀለኛው በመጣ ጊዜ ውሾቹ ሞተው አገኛቸው። እናም ሮሻርክ ዘሎ እጁን በሰንሰለት ወንበር ላይ አስሮ የወንጀለኛውን መሳሪያ ተጠቅሞ ጭንቅላቱን ደጋግሞ ይሞተዋል። ለስነ አእምሮ ሐኪሙም በዚያ ቀን እውነተኛ ማንነቱ እንደሞተና አሁን አምላክ እንደሌለ የተቀበለው ሮሻርክ ብቻ እንደቀረ ነገረው። ከዚያም ሮሻርክ ወደ መደበኛ እስር ቤት ይላካል። በምግብ አዳራሽም ሰልፍ ላይ አንድ እስረኛ ተሳለቀበት። እናም ሮሻርክ መማታት ይጀምራል። በመቀጠልም እሳት ላይ የነበረ ዘይት አንስቶ ፊቱ ላይ በመድፋት ምላሹን ይሰጠዋል። ወደ ክፍሉ ሲመለስ ሮሻርክ ቢግ ፊገር በሚባል ከ15 ዓመታት በፊት ተያይዞ በነበረ ወንጀለኛ ይገኛል። እናም በኋላ ወደ እሱ እንደሚመለስ ቃል ይገባለታል። ይህ በእንዲህ እንዳለ ላውሪ በዳንኤል ህንጻ ምድር ቤት ውስጥ ስትዞር አረጌው የበረራ ማሽኑን አገኘችው። የሮኬት ሞተሮችን እንዴት ማቃጠል እንዳለባት ስትገምትም በአጋጣሚ በቤተ ሙከራ ውስጥ እሳትን ታነሳለች። ምስጋና ለዳንኤል ይሁንና ወዲያው ወርዶ አብሮ እሳቱን አጠፉት። ከዚያም ላውሪ በምሽት የራእይ መነጽሮችን ለመልበስ ትሞክራለች። እናም ማሃታን ዓለምን የሚያየው እንደዚህ መሆን አለበት ስትል ትናገራለች። ዳንኤልም ተስፋ የቆረጠ መስሎ ወደ ላይ ወጣ። ነገር ግን ላውሪ በፍጥነት ተከትለው ማንሃታን ብዙ ጊዜ እንዳልየና እሷን እንዳላያት ነገረችው። ከዚያም ሶፋው ላይ መሳሳም ሲጀምሩ የሶቪየት ታንኮች መከማቻታቸውን ከጀርባ ካለው የዜና ስርጭት መዘገብ ጀመረ። በዚያ ምሽት ዳንኤልና ሎሪ በከዋክብት ስር ባለው ሜዳ ላይ ራቁታቸውን ሆነው አንድ እንግዳ ህልም አየ። የሌላ ሀያል ልብሶቻቸውን እያሳየች ቆዳቸውን ስታወልቅና ወዲያውኑ የኒውክሌር ፍንዳታ ተነስቶ ሲተኑም ያያል። ዳንኤል በድንገት ነቃና ላውሪ የኒት ኦል መሳሪያውን እያየች አያት። ከዚያም ልብሳቸውን ለመልበስና ለመዝናናት ለመሄድ ይወስናሉ። የፖሊስ መልእክቶችንም ሲሰሙና እየተቃጠለ ያለውን ህንጻ ሲያዩ በከተማው ዙሪያ ይበራሉ። ከዚያም እዚያ ህንጻ ውስጥ ያሉትን ሰዎች ለመታደግ ሄዱ። በመጀመሪያ ዳንኤል የጣራውን እሳት ለማጥፋት በውሃ መጠራቀሚያው ላይ ተኮሰ። ከዚያም ሎሪን ወደሚቃጠለው ህንጻ ወረዳት። ህንጻውንም ከመጋየቱ በፊት ላውሪ ሁሉንም ሰዎች ወደ በረራ ማሽኑ ትመራቸዋለች። ዳንኤልም ተሳፋሪዎችን ካወረደ በኋላ አውሮፕላኑን በአውቶ ፓይለት ላይ አስቀመጠው። እናም ሁለቱ ጀግኖች እንደገና መሳሳም ጀመሩ። እንደጨረሱም ሮሻክን ለማዳን መሞከር ወሰኑ። ወደ እስር ቤት ስንመለስ ግርግር እየተፈጠረ ነው እና እስረኞቹ በየቦታው እርስ በርስ እየተገዳደሉ ነው። ከቢግ ፊገር ረዳቶች አንዱ ሮሻክን በበሩ ሊይዘው ሞክሮ ነበር። ነገር ግን የሰውየውን እጆች ከብረቱ ጋር በማሰር አጸፋውን መለሰ። ሌላ ሌባም ግራይንደር ይዞ ይመጣል። በመቀጠል የጓደኞችን እርጅ ቆርጦ የሮሻርክን ክፍል ብረቶች ቆረጠ። ሮሻርክም ሌባውን በፍጥነት ወደ መጸዳጃው ገፋውና የግራይንደሩ ሽቦ የመጸዳጃውን ውሃ ሲነካው ሌባው በኤሌክትሪክ ይያዛል። አሁን በጣም የተሸበረው ቢግ ፊገር ሽንት ቤት ውስጥ ለመደበቅ ይወጣል። ሮሻርክም ጭንብሉን ለመመለስ ወደ ሳይካትሪስቱ ቢሮ ሲሄድ ዳንኤልና ላውሪ ደርሰው በደርዘን የሚቆጠሩ እስረኞችን በቡጢ መጣል ጀመሩ። አካባቢውንም በሰከንዶች ውስጥ አጸዱት። አንድ ፖሊስ ሊይዛቸው ቢሞክርም ላውሪ በፍጥነት ጣለችው። በመጨረሻም ሮሻርክን ያገኙታል። ነገር ግን ከመሄዳቸው በፊት ሮሻርክ በመታጠቢያ አጠገብ ቆሞ ቢግ ፊገርን ገደለው። ወደ ዳንኤል ቤት ሲመለሱ ማንሃታን ሲጠብቃቸው አገኙት። እሱም ላውሪን ወደ ማርስ ወሰዳት። እናም በአየር እጦት ምክንያት ልትሞት ተቃረበች። ግን ማንሃታን በኦክሲጅን ከበባት። እናም የፈጠራ ስራውን አሳያት። ይህም የሰው ልጅን ማዳን ተገቢ ነው ብለው ሲከራከሩ በበረራ ይወስዳቸዋል። ይህ በእንዲህ እንዳለ ዳንኤልና ሮሻርክ እንደገና ወጥተው ወደ ቡና ቤት ሄዱ። ሮሻርክም አንዳንድ መረጃዎችን እስኪሰጠው ድረስ አንድን ሰው አግኝቶ መምታት ጀመረ። ጄኒም ለፒራሚድ እንደምትሰራና
ለአንድሪያን ገዳይ እንደቀጠረች አውቃሉ። ስለዚህ ጀግኖቹ ከዘቡን ለመከታተል ወሰኑ። ካፍታ ቆይታ በኋላ ያድሪያን ቢሮ ገብተው ፒራሚድ ያድሪያን ኩባንያ መሆኑን አወቁ። ስለ ማንሃታም ብዙ ሚስጥራዊ ፋይሎች ነበሩ። እስከዚያ ድረስ ኒክሰን አንድ ቦምቦች እንዲልክ አዘዘ። በአንታርክቲካ የሚገኘው አድሪያን መሰረት ውስጥ የሳይንስ ሊቃውንት ቡድን አሁን በኦንላይን ላይ ያለውን የማንሃታን ኢነርጂ ሪአክተር አስመልክቶ ይጠጣሉ። ከዚያም በድንገት ሁሉም ሰው መታመም ጀመረ። እናም አድሪያን በመጠጣቸው ውስጥ መርዝ እንደጨመረ ተገለጸ። አድሪያን ከሄደ በኋላ ማሽኑ ሁሉንም አካላት ይበትናቸዋል። ኒውዮርክ ውስጥ ሮሻርክ መጽሔቱ ላይ ያለውን ጥርጣሬ ይመዘግባል። ወደ ማርስ ስትመለስ ላውሪ ለምድር እርዳታ ትለምናለች። ማንሃታን ግን ህይወት ከመጠን ማለፉን ይናገራል። ስለዚህ ላውሪ እንደማትፈራ በመናገር ከምትወዳቸው ጋር እንደምትሞት ወደ ምድር እንዲመለስ አነገረችው። ስህተቷን ለማረጋገጥም ማንሃታን ኃይሉን በመጠቀም ማስታወስ የማትፈልገውን የህይወቷን ዝርዝር ሁኔታ እንድትጋፈጥ ያደርጋታል። ኮሜዲያን የላውሪ አባት እንደነበር ተገለጸ። ሳሊም ሁልጊዜ ለምን እንደራቃትና ወላጆቿ ለምን ሁልጊዜ እንደሚጣሉ ያሳያታል። በዚህም ላውሪ በጣም አዘነችና የማንሃታን ማሽን በንዴት ሰበረችው። በኃይል ጋሻም ከሚወድቀው ፍርስራሽ ይጠብቃታል። እናም እሷን ለማስደሰት ስህተት እንደሰራ አመነ። የላውሪ የማይገመቱ እድሎች ከሳሊና ከኮሜዲያን ጥምረት እንደመጣ ያስረዳታል። ይህ እንደ ታምር መቆጠር አለበት እና ማንሃታን እስካሁን ድረስ በታምር አያምንም። ከዚያም በፕላኔቷ ገጽ ላይ ግዙፍ ፈገግታ ባለው ፊት መቆማቸውን ይገለጣል። ሮሻርክና ዳንኤል ወደ አንታርክቲካ በረሩ። የዳንኤል አውሮፕላንም በበረዷማ ነፋሶችን መቋቋም አልቻለችም። እናም ከመሬት ጋር ተጋጭታ ትወድቃለች። ከዚያም ሁለቱም በበረዶ ላይ የእግር ጉዞ ማድረግ ይጀምራሉ። አድሪያንም በደህንነት ካሜራዎቹ ያያቸው ነበር። በመጨረሻ ሮሻርክና ዳንኤል ሾልኮ መግባት ችለዋል። ነገር ግን አድሪያን እዚያ እንዳሉ ስለሚያውቅ ጥቃታቸውን በፍጥነት አቆመው። ጠብ ተፈጠረ። ነገር ግን አድሪያን ሁለቱም ጓደኞቻቸውን ለማሸነፍ ጥቂት ምቶች ብቻ ነበር የሚያስፈልገው። ከዚያም ሮሻርክን በማስከሰስና በማንታን የወደፊቱን ራዕይ የሚያግድ ማሽንን በመስራት አድሪያንን ከሁሉም ግድያዎች ጀርባ መሆኑን ያምናል። የራሱን የግድያ ሙከራ የሚያስደረገው ጥርጣሬ ለማስወገድ የተደረገ ተግባር ነበር። የእሱ እቅድ ዩናይትድ ስቴትስ እና ሶቪየት ህብረትን አንድ ለማድረግና የኒውክሌር ጦርነትን ከዓለም አቀፋዊ አደጋ ለመከላከል ነው። አድሪያን የማንታን ፊርማ ያላቸው መሳሪያዎች በመጠቀም የተለያዩ ትላልቅ ከተሞችን ለማጥፋትና ዓለም ማንሃታን ከሁሉም ነገር ጀርባ እንዳለ ስለሚያስብ በእሱ ላይ ተባብረው ሊመጣ ያለውን የኒውክሌር ጦርነት እንዲያቆሙ ነው ሀሳቡ። ሮሻርክና ዳንኤል በድጋሚ ሊያቆሙት ሞክረዋል። ነገር ግን ምንም ያለ ጊዜ ለማጥቃት ሲሞክሩ በአድሪያን በጥቂት ምቶች ብቻ አሸንፏቸዋል። በመጨረሻም ጥፋቱን ከ35 ደቂቃ በፊት መጀመሩን አምኗል። ስለዚህ መዋጋት ምንም ጥቅም የለውም። በቴሌቪዥን ማሳያዎች ላይ ማሽኑ ሲነቃ ያዩታል። እናም ሁሉም ዋና ዋና ከተሞች የሚባሉትን አንድ በአንድ በትልልቅ የኃይል ኳሶች ማጥፋት ይጀምራሉ። ይህ በእንዲህ እንዳለ የኒክሰን ጦር ካቢኔ የኢነርጂ ፊርማዎቹ ከዶክተር ማንሃታን እንጂ ከሶቪየት እንዳልሆነ ይነግሩታል። በዚያን ጊዜ ላውሪና ማንሃታን ኒውዮርክ ደረሱ። ማንሃታን ጥፋቱ የእሱ ጥፋት እንደሚመስል ተደርጎ የተቀነባበረ እንደሆነ አስተውሎ አድሪያንን ለመግጠም ወደ አንታርክቲካ ሄደ። ማንሃታን በአገናኝ መንገዱ በመሄድ አድሪያንን ለመፈለግ ይሞክራል። እናም ድመቱ አስቆመው። ስለዚህ አድሪያን ማሽኑን ያበራና ማንሃታንን ለማጥፋት እድሉን ይጠቀማል። በንዴት ላውሪ ሽጉጧን አውጥታ ተተኩስበታለች። አድሪያን በደረጃው ላይ ወድቋል። ነገር ግን እያስመሰለ ነበር። ጥይቱንም በእጁ ይዞት ነበር። በድንገት ማንሃታን ብቅ አለና ጣሪያውን ሰበረው። ነገር ግን አድሪያን ወዲያውኑ ሸሸ። ከዚያ ማንሃታን ወዲያውኑ ወደ ውስጥ ይገባል። ስለዚህ አድሪያን ሪሞቱን በመጠቀም ቴሌቪዥኖቹን ወደ ኒክሰን ስርጭት ይቀይረዋል። ኒክሰንም ማንሃታን ለጥፋቱ ተጠያቂ እንደሆነ ይናገራል። ኒክሰን አሜሪካና ሶቪየቶች እንደተባበሩ ከተናገረ በኋላ ማንሃታን የአድሪያን እቅድ አሜሪካዊ መሆኑን ተገንዝቦ ሴራውን ማጋለጥ ሰላሙን ብቻ እንደሚያፈርስ ተረድቷል። ሮሻርክ ሚስጥሩን መያዝ አይፈልግም። እናም በንዴት ለቆ ወጣ። ማንሃታንም ሊጋፈጠው ሲሞክር ሮሻርክ ጭንብሉን አውልቆ ማንሃታን እንዲገለው ጠየቀው። ማንሃታን በመጨረሻ በኃይሉ እንዲተንና በበረዷማው ላይ የደም ድፍ ብቻ እንዲቀር ያደርገዋል። ከዚያ በኋላ ማንሃታን ከሎሪ ጋር ለመጨረሻ ጊዜ ይሳሳምና ትንሽ ወደ ተቀሳሰበ ሌላ ጋላክሲ ይሄዳል። በጣም የተናደደው ዳንኤልም እንደገና ወደ ህንጻው ገባና አድሪያንን አጠቃው። የሰውን ልጅ እንዳበላሸም ነገረው። ነገር ግን አድሪያን ያለ ስሜታዊነት ድብደባውን ተቀበለ። ምንም ዋጋ እንደሌለው በማየታቸው ዳንኤልና ላውሪ በረሩ። ከተወሰነ ጊዜ በኋላ ላውሪ ከሳሊ ጋር ተገናኘች። ኮሜዲያን አባቷ እንደሆነ እንደምታውቅና ለእናቷ ነገረቻት። እናም እርቅ ፈጠሩ። ዳንኤልም መጣና ማሽኑ ለአዳዲስ ጀብዶች ዝግጁ መሆኑን ይነግራታል። ይህ በእንዲህ እንዳለ ጥሩ ታሪክ የሚፈልግ ዘጋቢ የሮሻርክን ጆርናል ያገኛል። ይህም ስለ አድሪያን እቅድነቱን ሊገልጽ ይችላል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።